ሰላም እንዴት ናችሁ? ዛሬ ዳግማዊ ነኝ። ዛሬ የምናይ ስለ ላይክ እና ስለ ኦርደር ባይ ክሎዞች ይሆናል ማለት ነው። ከዛ በፊት ግን ዳታቤዝ ያስፈልገናል። ከዳታቤዝ በተጨማሪ ደግሞ ሁለት ቴብሎች ያስፈልጉናል ማለት ነው ለምንሰራው ስራ። ስለዚህ ጋር ሾው ዳታቤዝ ልበል መጀመሪያ። ከዛ ያሉኝ ዳታቤዞች እነዚህ ናቸው። የሌለኝ ዳታቤዝ አለ ኤት ከስተመር ኦርደር ኤት የሚል ስላልፈጠርኩ እሱን እፈጥራለሁ ማለት ነው። ከዛ ይሄንን የፈጠርኩትን እጠቀማለሁ። ኤክስኪዩት አደረኩት ማለት ነው ሶስቱንም ላይን ኦፍ ኮድ። ከዛ ምን አደርጋለሁ መሰላችሁ? እነዚህን ጥያቄዎች መሰረት አድርጌ መስራት ጀምራለሁ ማለት ነው። ክሬት ዳታቤዝ ከስተመር ኦርደር ክሬት ቴብል ከስተመር ይለኛል። ፊልዶቹ እነማን ናቸው? ከስት አይዲ፣ ከስት ኔም፣ ኤጅ፣ ጀንደር፣ ሳላሪ ናቸው። የከስት አይዲ ይሄ ዳታ ታይፑ ኢንት ነው። አውቶ ኢንክሪመንት ፕራይሜሪ ኪ ነው። ከስተመር ኔም ደግሞ ቫርካር 20፣ ኤጅ ኢንት፣ ጀንደር ኢንት ይቅርታ ጀንደር ነው ካር ነው። ሳላሪ ኢንት ስጽፍ ተሳስቼ ነው። ከዛ ይሄንን እዚህ ጋር አስቀድሜ ስለሰራሁት እኔ ምን እናደርጋለን መሰላችሁ? ከዚህ ኮፒ እናደርጋለን እና ደግሞ ሳላሪ ዴሲማል 18 ነው። እሱን ማስተካከል ፈልጋለሁ። ከዛ እዚህ ጋር ቴብሉን እንፍጠር። ክሬት ቴብል ከስተመር እንደዚህ። እሺ ኤክስኪዩት እናድርገው። ፈጠር ነው ማለት ነው። ዲስክራይብ ነው ያለው። ዲስክራይብ ከስተመር እሺ ከስተመርን ዲስክራይብ ስናደርገው እንደዚህ ነው። ይሄው የጀንደር ካር 6 ነው። ሳላሪ ደግሞ ዴሲማል 82 ነው ማለት ነው። አሁን ደግሞ ሌላ ቴብል እንፈጥራለን። ምን የሚባል ቴብል? ኦርደርስ የሚባል። እሱ ደግሞ ኦርደር አይዲ፣ ኦርደር ኔም፣ ኦርደር ዴት፣ ከስተመር አይዲ እንዲሁም አማውንት አለው። ኦርደር አይዲ ፕራይሜሪ ኪያችን ነው እና ኢንት ነው። አውቶ ኢንክሪመንት ተብሏል። ኦርደር ኔም ደግሞ ቫርካር 20፣ ኦርደር ዴት፣ ዴት ታይም፣ ዳታ ታይፑ፣ ከስተመር አይዲ ኢንት፣ አማውንት ደግሞ ኢንት ነው ማለት ነው። ይህንንም አስቀድሜ ስለሰራሁት ይህንን ፔስት አደርጋለሁ ማለት ነው። ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ቪ። ከዛ ኤክስኪዩት እናድርገው። ከዛ ዲስክራይብ እናድርገው። ዲስክራይብ ኦርደርስ እና ቴብሉን በምትፈጥሩበት ጊዜ ኦርደር ካላችሁት አይሰራላችሁ። ምክንያቱም ኦርደር ላይ የሚባል ስላለ መሰለኝ። ኪወርድ እዚህ ጋር እንደምታዩት ኦርደር አይዲ፣ ኦርደር ኔም፣ ኦርደር ዴት፣ ኦርደር ከስተመር አይዲ፣ አማውንት ስንት አትሪቢዩቶች አሉት ማለት ነው? 5 አትሪቢዩቶች አሉት። ሌላ ኦርደርስ የሚባል ቴብል ፈጠርን። ከዛ ፎሬን ኪ እንጨምራለን ማለት ኦርደርስ ላይ ማን ነው ፎሬን ኪ የሚሆን? ከስተመር አይዲ ነው። ሬፈረንስ የሚያደርገው ማን ነው? ከስተመር ከስት አይዲ ነው። ኦን ዲሌት ካስኬድ፣ ኦን አፕዴት ካስኬድ ብለን ማለት ነው። እሱንም አስቀድሜ ስለሰራሁት እዚህ ጋር ከዚህ ቀደም በነበሩት ቱቶሪያሎች ሰርተናቸዋል እነዚህም በሙሉ ማለት ነው። ወደ ኋላ ተመልሳችሁ ማየት ትችላላችሁ። አሁንም ደግሞ እዚህ ጋር አይታችሁ መረዳት ትችላላችሁ። እሺ ከዛ ቴብሉን አልተር ልናደርግ ነው። ፎሬን ኪ ልንጨምር ነው ማለት ነው። ኤክስኪዩት እናድርግ። እሺ ከዛ ሌላ ደግሞ ምን ትእዛዝ አለ? ኢንሰርት ፎሎዊንግ ቴብል ኢንቱ ከስተመር ቴብል ማለት ነው። ይሄን ቴብል ወደ ከስተመር ቴብል አስገቡት ነው የሚለን። እዚህ ጋር እንደምታዩት ጄኒፈር ሎፔዝ፣ ጄኒፈር አኒስተን፣ ጄምስ ቦንድ፣ ኒኮል ኪድማን፣ ስቲቭ ጆብስ፣ ሞርጋን ፍሪማን፣ ጆኒ ዲፕ አሉ ማለት ነው። ኤጃቸው፣ ጾታቸው፣ ሳላሪ እንዲሁም ደግሞ አይዲ ተሰጧቸዋል ማለት ነው። ይህንን ዳታ እናስገባለን እኛ ወደ ከስተመር ቴብል። እሱንም ስለሰራሁት እዚህ ጋር እናስገባለን ማለት ነው። ጥያቄውን ቴሌግራም ቻናል ላይ ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ ማግኘት ትችላላችሁ ማለት ነው። ከዛ ምን እናደርጋለን? ፔስት እናደርጋለን። እዚህ ጋር ሳይዙን ልቀንስላችሁ በደንብ እንዲታየን። ይሄን ይመስላል ማለት ነው። ከዛ ዳታዎች እነዚህን እናስገባለን ማለት ነው። እሺ ስህተት ያለን ትንሽ እየመሰለኝ ነው። የለንም። የገቡት ዳታዎች ከፍ አድርጌ እንደዚህ አድርጌ ላሳያችሁ። እነዚህ ናቸው። እቺ ሳይዟ ትንሽ መቀነስ ትችላለች መሰለኝ። እነዚህ ናቸው። ከዛ ሌላ ጥያቄ ምን ይላል? ኢንሰርት ፎሎዊንግ ቴብል ኢንቱ ኦርደርስ ማለት ነው። ኦርደርስ ውስጥ ደግሞ እነዚህን ቴብሎች አስገቡ ይለናል። ፕሪንተር፣ ስካነር፣ ማውዝ፣ ሄድሴት፣ ሃርድ ዲስክ ብዛታቸው፣ አይዲያቸው፣ የገዛቸው ሰው የከስተመር አይዲ እንዲሁም ደግሞ ኦርደር ዴት የታዘዘበት ቀን የራሳቸውም አይዲ ያላቸው ማለት ነው። እሱንም አስቀድሜ ሰርቼዋለሁ። ስለዚህ ከዚህ እናስገባለን። ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ቪ ከዛ እናስገባ ማለት ነው። እነዚህን ኤክስኪዩት እናድርግ። ኦርደርስ ቴብል ውስጥ ገቡ። እሺ የገቡትን አሁን ሁለቱንም ማየት አለብን። ሴሌክት አስትሪክ ፍሮም
ከስተመር ከዛ ሴሌክት አስትሪክ ፍሮም ኦርደርስ ሁሉንም ኮለመኖች ያሳየናል ከከስተመር እንዲሁም ደግሞ ከኦርደርስ። አሁን እዚህ ጋር እንደምታዩት ገብተዋል ዳታዎቹ ከከስተመር ውስጥ እንዲሁም ደግሞ ከኦርደር ውስጥ ያሉትን ኤክስኪዩት እናድርግ ገብተዋል እነሱም ማለት ነው። አሁን ወደ ዋናው ጥያቄዎቻችን እንገባለን። ሴሌክት ኦል ኮለመንስ ፍሮም ከስተመር ዌር ካስት ኔም ቢጊንስ ዊዝ ዘ ሌተር ጄ ካስት ኔማችን በጄ የሚጀምር እሱን አግኙልን ይላል ማለት ነው። ስለዚህ ምን እናደርጋለን መሰላችሁ? እቺን ራሷን እንወስዳታለን መጀመሪያ ኮንትሮል ፕላስ ሲ ከዛ ትንሽ ዝቅ እናድርግ እዚህ ጋር ነው ኮንትሮል ፕላስ ቪ ይሄንን እናጥፈው። ከዛ ሴሌክት ፍሮም ከስተመር ዌር ሁሉንም ነው ኮለመን ያለን ካስት ኔሙ ግን ምንድነው የሚለን በማን ሌተር የሚጀምር ነው? በጄ ሌተር ካፒታላይዜሽን ምናምን እንትን ችግር የለበትም ማለት ምንድነው ይባል ኬስ ሴንሲቲቭ አይደለም ችግር የለውም ማለት ነው። በጄ እንደዚህ ማድረግ ትችላላችሁ፣ ከፈለጋችሁም እንደዚህ ማድረግ ትችላላችሁ ማለት ነው። ካፒታል ጄ ማድረግ ትችላላችሁ። አሁን በጄ ሌተር ነው የሚጀምር ያለን ስለዚህ ከጄ ሌተር ይጀምር እንጂ ሌላው ምንም የሚያስጨንቀን ነገር የለም። ከዛ ይሄንን ኤክስኪዩት እናደርጋለን ማለት ነው። ስለዚህ ጄኒፈር ሎፔዝ፣ ጄኒፈር አኒስተን፣ ጄምስ ቦንድ እና ጆኒ ዲፕ በጄ ሌተር ይጀምራል ስማቸው ማለት ነው። ሌላ ደግሞ ሴሌክት ኦል ኮለምንስ ፍሮም ከስተመር ዌር ካስት ኔም ሃዝ ዘ ሌተር ኤፍ ሌተር ያለው ማለት ነው ከስተመር። ይሄን ኮፒ እናድርገውና ከዛ ሳይዙ ትንሽ ቀነስ ይዚ ከዚህ በኋላ የሚመጡት ትንንሽ ቫልዩስ ስለሆኑ አራት እንኳን እንደርስ አይኖርም ሴሌክት በምናደርግበት ጊዜ በእንደዚህ አይነት መልኩ ማለት ነው። እሺ ከዚህ በላይ ዝቅ አይልም። ከዛ ኤፍ ሌተር ያለበት ኤፍ ሌተር ማለት ነው። እቺ ይሄ ምንድነው አምፐርሰንት ሳይኑ ምንድነው ከፊት ያለውን ጣጣ የለኝም ከኋላ ያለውም ችግር የለብኝም ብቻ ኤፍ ሌተር አለች ወይ ነው በቃ ጥያቄው ማለት ነው። ኤክስኪዩት እናድርግ። ጄኒፈር ሎፔዝ ኤፍ አላት፣ ጄኒፈር አኒስተንም እንዲሁ ሞርጋን ፍሪማንም ኤፍ አላቸው ከስማቸው ውስጥ ማለት ነው። ሌላው ጥያቄው ደግሞ ሴሌክት ኦል ኮለምንስ ፍሮም ከስተመር ዌር ካስት ኔም ኢንዲስ ዊዝ ዘ ሌተር ኤን በሌተር ኤን የሚያበቃ ነው የሚለን። ስለዚህ እዚህ ጋር ኮንትሮል ፕላስ ቪ በኤን የሚያበቃ ይሄን አጥፎና ኤንን መጨረሻ ላይ እናደርጋታለን። በኤን የሚያበቃ ስም ካለ እሱን ያመጣልናል። ያም ሞርጋን ፍሪማን፣ ኒኮል ኪድማን እና ጄኒፈር አኒስተን ናቸው ማለት ነው። ይሄኛው ተመሳሳይ ነው በኤም የሚጀምር ሌተር ነው የሚል። ስለዚህ እንለፈው። ሴሌክት ኦል ኮለመን ወደ 11ኛው እንሂድ። ሴሌክት ኦል ኮለመንስ ፍሮም ከስተመር ዌር ካስት ኔም ቢጊንስ ዊዝ ዘ ሌተር ጄ ኤንድ ሳላሪ ቢጊንስ ዊዝ ዘ ነምበር 8። አሁን ደግሞ ኤንድን ኦፕሬተር ተጠቀመ፣ ሎጂካል ኦፕሬተርን ተጠቀመ ማለት ነው። በጄ ሌተር የሚጀምር ሆኖ በተጨማሪ ደግሞ ምንድነው ሳላሪው ደግሞ በምን የሚጀምር በ8 ቁጥር የሚጀምር አለ ማለት ነው። ስለዚህ እሱን ለመስራት ምን እናደርጋለን? ፔስት እናደርጋለን። ከዛ ኤንድን እንጨምራለን ማለት ነው። ኤንድ እንልና ሳላሪ ላይክ ብለን በማን የሚጀምር ሳላሪ በ8 የሚጀምር ከዛ በኋላ ያለው ጣጣ የለኝም። እሺ ከዛ ኤክስኪዩት እናድርግ። እሺ ጄኒፈር አኒስተን እና ጆኒ በመጡ ስማቸው በጄ ይጀምራል። በተጨማሪ ሳላሪያቸውን በ8 ይጀምራል ማለት ነው። በ8 ቁጥር ይጀምራል። ሌላ ደግሞ 12ኛው ጥያቄ ሴሌክት ኦል ኮለምንስ ፍሮም ከስተመር ዌር ካስት ኔም ሃዝ ዘ ሌተር አይ ኤንድ ሳላሪ ሃዝ ዘ ነምበር 3። ይሄ ደግሞ የሚለን አይ እና 3 ያለባቸው አይ ከካስት ኔም ውስጥ እንዲሁም ደግሞ ሰዓታችን አለቀ ያልነው እቺን ጨርሳት 3 ደግሞ ከምን ውስጥ ከሳላሪ ውስጥ ያለን የሚለን። ስለዚህ ይሄንንም ኮንትሮል ፕላስ ያርገን ኮንትሮል ፕላስ ቪ ብለን ካስት ኔም ውስጥ ማን ያለበት ነው የተባለ አይ የትም ቦታ ልትሆን ትችላለች፣ መጀመሪያ ላይ መጨረሻ ላይ ልትሆን ትችላለች፣ ብቻ አለች። 3ም ሳላሪ ውስጥ የትም ቦታ ልትሆን ትችላለች፣ መጀመሪያ መጨረሻ ላይ ልትሆን ትችላለች። ስለ ቦታው አልጨነቅም ማለት ነው። ኤክስኪዩት አደርጋለሁ። ጄኒፈር ሎፔዝ እና ኒኮል ኪድማን ማለት ነው 3 ቁጥር ማለትም ሳላሪያቸው በ3 ይጀምራል የሁለቱም። በተጨማሪ ደግሞ ከስማቸው ውስጥ አይ ያለበት የሆነ ቦታ ላይ ማለት ነው። ሌላ ደግሞ ሴሌክት ሳላሪ ፍሮም ከስተመር ዌር ሳላሪ ሃዝ ዘ ነምበር 4 ቢፎር 6 ዲጂትስ ኤንድ አይ ዶንት ኬር አባውት ዘ ቢጊኒንግ። አጀማመሩ ላይ አልጨነቅም ብሎኛል፣ ራሴን የጻፍኩት ግን። እሺ ካስት ኔም ላይክ ስላጀማመሩ አልጨነቅም ብሎኛል እና ደግሞ ስለምን ነው የሚጨነቅ? ስለ ሳላሪ ነው የሚጨነቅ። ሳላሪን ብቻ ነው ዲስፕሌይ አድርግልኝ የሚል ዌር ካስት ኔም ሳይሆን ዌር ሳላሪ ብቻ ስለሆነ ሌላውን ላጥፎ ማለት ነው።
ከእንትን ውጭ ያለውን ከሳላሪ ውጭ ያለውን ዌር ሳላሪ ጥያቄውን አንድ ጊዜ እንየው። ሴሌክት salary from customer where salary has the number 4 before 6 digits and doesn't care about the beginning. እሺ number 4 before 6 digits 1 2 3 4 እና ስለ ኤንዲንጉ ይጨነቃል ማለት ነው። ስለ ቢጊኒንጉ ግን አይጨነቅም። 6 ዲጂት እያለው እዚህ ጋር 1 2 3 4 5 6 አንደርስኮር አደረኩት ማለት ነው። ይሄ አንደርስኮሩ አንድ ዲጂትን ሪፕሬዘንት ያደርጋል። ስለዚህ ሳላሪው 3400 የሆነውን ዲስፕሌይ አመጣልኝ ማለት ነው። ሴሌክት ሳላሪ ፍሮም ከስተመር ዌር ሳላሪ ሃዝ ዘ ነምበር 8 አት ዘ ቢጊኒንግ ኤንድ 6 ዲጂትስ ኢን ዘ ሚድል ኤንድ ዘ ነምበር 0 አት ዘ ኢንድ ማለት ነው። በ8 ይጀምራል፣ በ0 ይጨርሳል፣ በመካከሉ 6 ዲጂት ያለው አምጣልኝ ዲስፕሌይ አድርግልኝ አለኝ ማለት ነው። ግራ እንዳይገባችሁ ግን የሆኑ ትንሽ ለየት ስለሚል እስኪ ሳላሪውን ብቻ የሁሉንም ከስተመሮች ዲስፕሌይ እናድርግ ማለት ነው። ከዛ ይኸውላችሁ ሳላሪያቸውን አወጣ ማለት ነው። የአሁኑ ጥያቄ ምን ይላል መሰላችሁ? እቺን ኮፒ እናድርጋት። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ። በ8 ይጀምራል፣ በ0 ይጨርሳል፣ በመካከሉ 6 ዲጂቶች አሉ። ኤክስኪዩት አመጣልኝ። በመካከሉ 6 ዲጂት ሲባል ዶቱንም ይቆጠራል። እሺ ዶቱ ይቆጠራል አብሮ እንደ አንድ ማለት ነው። አንድ ተብሎ ሁለት ተብሎ ልክ ቁጥሮች እንደሚቆጠሩት ዶቱም ይቆጠራል። ዴሲማል ስለሆነ በነጥብ 00 በሁለት ዴሲማል ፖይንት ነው የሚያስቀምጥልኝ። ዴሲማል 18 ስላልኩት እሺ ሴሌክት ሳላሪ ፍሮም ከስተመር ዌር ሳላሪ ሃዝ ዘ ነምበር 8 እሺ ሴሌክት ሳላሪ ፍሮም ከስተመር ዌር ሳላሪ ሃዝ 7 ዲጂት ሳላሪ 7 ዲጂት ያለው አውጣልኝ ነው የሚለን። ስለዚህ ምን እናደርጋለን? እችን ኮፒ እናደርጋት። ኮፒ ስላደረግ ነው ከዚህ በፊት ይሄን ትንሽ እንቀንሰው ወደ ታች። አሁን የሚቀነስ ከዚህ በላይ አይቀነስም። ከዛ 7 ዲጂት ነው ያለን። ስለዚህ 7 አንደርስኮር እናደርጋለን። በ7 ዲጂት ያላቸው ሳላሪዎች ሁሉ ይወጣሉ ማለት ነው። 2300 1000 እና 3000 ወጡ ማለት ነው። ነጥብ 00 ስላላቸው ነው 7 ተብለው የተቆጠሩ። ከዛ ሴሌክት ሳላሪ ፍሮም ከስተመር ዌር ሳላሪ 16ኛው ጥያቄ ቢጊንስ ዊዝ ዘ ነምበር 3 ኤንድ አፍተር 3 ዲጂትስ ዜር ኢዝ ኤ ዶት ይላል። እሺ በማን የሚጀምር? በነምበር 3 ቢጊንስ ዊዝ ነምበር 3 እና 1 2 3 ዜር ኢዝ ኤ ዶት። ከዛ ምን ይላል? ኤንድ አይ ዶንት ኬር አባውት ዘ ኤንዲንግ ስለ ኤንዲንጉ አልጨነቅም እያለ ነው የቀዳው መዳግም። እሺ ስለዚህ ምን አደርጋለሁ? አምፐርሰንት ሳይን አደርጋለሁ፣ ኤክስኪዩት አደርጋለሁ። ከዛ 3000 ሚል ሳላሪ ወጣልኝ ማለት ነው። ሌላ ጥያቄ ደግሞ 17ኛ ሴሌክት ኦርደር አይዲ ኦርደር ዴት ኦርደር ኔም ፍሮም ኦርደርስ ዌር ዘ ኦርደር ዴት ሃዝ ኤ19 ዴይ ማለት ነው። ስለዚህ ሴሌክት አሁን ደግሞ ስለምን ቴብል ነው እያወራን ያለ? ስለ ካስተመር ቴብል ሳይሆን ስለ ኦርደር ቴብል ነው። ስለዚህ ስለሱ ደግሞ ማውራት እንጀምራለን ማለት ነው። ሴሌክት ኦርደር አይዲ ኦርደር ኔም ኦርደር ዴት ፍሮም ኦርደር ዌር ኮንዲሽኑን ተመልሰን እንየው። ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ። እሺ ዌር ዘ ኦርደር ዴት ሃዝ 19 ዴይ ይላል። ከዛ በፊት ግን ምን እናደርጋለን? እዚህ ጋር ኦርደርስ ነው መሆን ያለበት። ከዛ እዚህ ጋር ሴሌክት ኦርደር አይዲ ኦርደር ኔም ኦርደር ዴት ፍሮም ኦርደርስ አልኩት። ከዛ አመጣልኝ ዲስፕሌይ ያደርገልኝ ማለት ነው። እዚህ ጋር እንደምታዩት ፕሪንተር ስካነር ሶስቱን ብቻ ኮለመኖች ያመጣልኝ። ከዛ ውስጥ አሁን ደግሞ የሚለኝ ዳዩ ማን የሆነ 19 የሆነ ነው። 19 ያለበት ሳይሆን ዳዩ 19 የሆነ። ስለዚህ ምን አደርጋለሁ መሰላችሁ? ዳዩ ከስንት ካራክተር በኋላ እንደሚጀምር እቆጥራለሁ። 1 2 3 4 5 6 7 8 19 ያለበት ከ8 ካራክተር በኋላ ነው። ስለዚህ ምን አደርጋለሁ? 8 አንደርስኮር እጠቀማለሁ ላይክ ብዬ ማለት ነው። ከዛ በኋላ 19 እንጽፋለሁ። እዚህ ጋር 1 2 3 4 5 6 7 8 9 ከዛ 19 እንጽፋለሁ። ከዛ ከመጨረሻው ላይ አልጨነቅም ያለውን ማለት ነው። እሺ
እዚህ ጋር ደግሞ እንትን ማድረግ አለብኝ። ይሄ ኦርደር ዴት ማለት አለብኝ። ኦርደር ዴት ማለት አለብኝ ማለት ነው። ከዛ ይሄን እንትን በማድረግበት ጊዜ እሺ እንደገና እስኪ እንትን በለው ይሄን 1 2 3 4 5 6 7 እሺ 8 እስከ 8 ካራክተር በኋላ 1 2 3 4 5 6 7 8 ስለዚህ ቻት አታስፈልግም። አሁን ራን እናድርገው። ከዛ ይሄው መጣልኝ ማለት ነው። ሌላ ደግሞ ጥያቄ ምን ይላል? ሴሌክት ኦርደር አይዲ ኦርደር ዴት ኦርደር ኔም ፍሮም ኦርደርስ ዌር ዘ ኦርደር ዴት ሃዝ a01 መንዝ አንድ መንዝ ያለው ፈልግልኝ ይለኛል። ስለዚህ ምን አደርጋለሁ መሰላችሁ? ስቆጥር 1 2 3 4 5 ከ5 ካራክተር በኋላ መንዙን አገኛለሁ ማለት ነው። ስለዚህ እንደዚህ አደርግና ከዛ ይሄንን 8 የነበረውን 1 2 3 3ን እደልታለሁ። ይሄን ደግሞ ወደ ምን ቀይራለሁ? ወደ 01 ቀይራለሁ ማለት ነው። ከዛ ይሄን ኤክስኪዩት አደርጋለሁ። ከዛ ሁለቶችን ስካነር እና ሄድሴት መንዛቸው 01 ነው። ከዚህ በፊት እንደተባባልነው በዴት ታይም ጊዜ መጀመሪያ የር ነው የሚቀድም፣ ከዛ መንዝ ነው። ከዛ ደግሞ ምንድነው ዳይ ነው። ከዳይ ቀጥሎ ደግሞ ታይሙ አለ ማለት ነው። ታይሙ ይቀመጣል። እሺ ከዛ ሴሌክት ኦል ፊልድስ ፍሮም ከስተመር ኦርደር ባይ ከስት ኔም ኢን ዲሴንዲንግ ማለት ነው። እሺ ስለዚህ ከከስተመር ቴብል ውስጥ ምን እናደርጋለን መሰላችሁ? ሁሉንም እንትኖቹን ሴሌክት አስትሪክ ፍሮም ከስተመር ኦርደር ባይ ስለዚህ ሴሌክት አስትሪክ ፍሮም ከስተመር ኦርደር ባይ ከስት ኔም ዲስክ አልኩት ማለት ነው። በዲሴንዲንግ ኦርደር በከስት ኔሙ ዲሴንዲንግሊ ኦርደር ያደርጋቸዋል ማለት ነው። ከዛ እዚህ ጋር እንደምታዩት ስቲቭ ጆብስ መጀመሪያ፣ ቀጣይ ኒኮል ኪድማን፣ ሞርጋን ፍሪማን ወደ ታች ማለት ነው። ጄኒፈር፣ ከዛ ጆኒ፣ ከዛ ጄምስ እያለ ይሄዳል ማለት ነው። ሌላ ደግሞ ሴሌክት ከስት አይዲ ከስት ኔም ኤጅ ፍሮም ከስተመር ዌር ከስት ኔም ቢጊንስ ዊዝ ዘ ሌተር ጄ ኤንድ ኤጅ ኢንድስ ዊዝ ዘ ሌተር ኤት ኦርደር ባይ ከስት ኔም ዲሴንዲንግሊ ይላል ማለት ነው። ስለዚህ ይሄንን የመጀመሪያ የሰራናት ከተመሳሳይነት አላት ከዚህ ጋር ተመሳሳይነት አለው። እሱን እናመጣና ከዛ በተጨማሪ ደግሞ ኤንድ ብለን ኤጅ እንጨምራለን ማለት ነው። ኤጅ ሳይዙ ልጨምርላችሁ በደንብ እንዲታያችሁ። ከዛ ኤጅ ላይክ ብለን እሱ ደግሞ በምን የሚጨርስ ኤጁ በኤት ይጨርሳል። ከዛ ኦርደር ባይ ከስት ኔም በምን ዲሴንዲንግ ማለት ነው። እና ደግሞ ሴሌክት አድርጉ ያልን የተወሰኑትን ነው። ማለትም ከስት አይዲ ከስት ኔም እና ኤጅን ብቻ ነው። ስለዚህ ከስት አይዲ ከስት ኔም ኤንድ ኤጅን ብቻ ነው ማለት ነው። እሺ ይሄን ከታች እናድርገው፣ ይሄን ደግሞ ከላይ እናድርገው፣ ይሄን ደግሞ ከታች እናድርገው። ስህተት ያለን አይመስለኝም። ከስት አይዲ ከስት ኔም ኤጅ ፍሮም ከስተመር ዌር ከስት ኔም ላይ በጄ ይጀምራል፣ ኤጁ በ8 ይጨርሳል ነው። በ8 ይጀምራል ነው ይጨርሳል፣ በ8 ይጨርሳል ነው። ስለዚህ 8 መጨረሻ ላይ ነው መሆን ያለበት። ኦርደር ባይ ከስት ኔም በከስት ኔም ነው ኦርደር የሚደረግ። ኤክስኪዩት እናድርገው። ጄኒፈር ከዛ ጆኒ ዲፕ ሁለቱም ኤጃቸው በ8 ነው የሚጨርስ እና ደግሞ በምንድነው የተባለ በዲሴንዲንግ በከስት ኔማቸው። ስለዚህ ጄኒፈር ከላይ ሆነች፣ ጆኒ ነበር ከላይ መሆን የነበረበት አሴንዲንግ ሊሆን። ከዛ የታችኛው ደግሞ ሴሌክት ከስት አይዲ ከስት ኔም። ይሄ ተመሳሳይ ጥያቄ ሆኖ ወደ አሴንዲንግ ቀይሩት ነው፣ ወይም ደግሞ አሴንዲንግ ምናምን የሚለውን መተው እንችላለን ማለት ነው። በዲፎልት አሴንዲንግ ስለሚሆን ማለት ነው። ጆኒ ዲፕ ከላይ ሆነ፣ ከዛ ጄኒፈር ከታች ሆነች። ከፈለጋችሁ ደግሞ ስፔሲፋይ ማድረግ ከፈለጋችሁ አስ የሚለውን እንደዚህ ማድረግ ትችላላችሁ ማለት ነው። አሁንም ተመሳሳይ ነው። ስላዳመጣችሁ ይሄን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ ደውል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።